ወደ ስቱዲዮ ተመልሰናል ተመልካቾቻችን። ቀደም ሲል ወደ አነሳሁት ሐሳብ ነው። በርግጥ እዛ አዋሳ ሄደን ጨዋታውን አላየንም፣ ግን አሰልጣኝ አብርሃም መብራቱ ጳጉሜ 4 ባደረገው ጨዋታ 1-0 ማሸነፍ ችሏል። ይሄ ምን ማለት ነው? ለብሔራዊ ቡድናችን፣ ለአሰልጣኙ፣ ለተጫዋቾቹም አዲስ አመት ነውና ምን ልንል እንችላለን? ያው አብርሃም መብራቱ እንግዲህ ይሄን ብሔራዊ ቡድን ሲረከብ አዲስ አሰልጣኝ ነው። አብዛኛውን ተጫዋቾችንም እሱ አልመረጣቸውም፣ በቴክኒክ ኮሚቴው ነው የተመረጡት። ምክንያቱም እሱ ፕሪሚየር ሊግ ሲካሄድ እዚህ ሀገር ውስጥ አልነበረም። ፕሪሚየር ሊጉ ካለቀ በኋላ ነው የመጣው። ጥሩ ነገር፣ እንደዛም ሆኖ 3 ነጥብ ማግኘቱ ቀላል ነገር አይደለም፣ እያሸነፍክ ስህተትን ማረም ስለምትችል። ሁለተኛ ከእንግዲህ ፕሪሚየር ሊጉ ጥሎ ማለፍ ፕሪሚየር ሊጉ ሲካሄድ ሌሎችንም ተጫዋቾች የማግኘት እድሉ ሰፊ ይሆናል። ምናልባት በሱ ኢቫሉዌሽን ይሄ ቦታ ደክሞብኛል፣ እዚህ ቦታ ሳስቷል የሚላቸው ቦታዎች ላይ እዛ ቦታዎች ላይ ሌሎች ተጫዋቾች የማግኘት እድሉ ሰፊ ነው ከእንግዲህ ወዲህ። ስለዚህ የኢትዮጵያ ብሔራዊ ቡድን አሁን በጣም ጥሩ የሚሆነው ነገር ደግሞ ምድቡ ነው። ምድቡ 3-3 ነጥብ ነው ያላቸው። አራቱም ሀገራት 3-3 ውስጥ ገብተዋል። ሴራሊዮን ኬንያን አሸነፈች፣ ኢትዮጵያ ኬንያን አሸነፈች፣ ኢትዮጵያ በጋና ተሸነፈች፣ ጋና በኬንያ ተሸነፈች፣ እንደዚህ ያለ። ስለዚህ ይሄ በጣም በጣም ወርቃማ አጋጣሚ ነው። ስለዚህ ከእንግዲህ ያለውን ጨዋታ ምናልባት የጋናው ሽንፈት በጣም ከባድ ነበረ፣ ምናልባትም የኢትዮጵያ ብሔራዊ ቡድንም ተስፋ የሚያስቆርጥ ነበር። ነገር ግን አሁን ደግሞ ወደ ነበረ ወደ ከዜሮ እንድንጀምር አድርጎናል። ስለዚህ በጣም ወርቃማ አጋጣሚ ነው። ስለዚህ አብርሃም መብራቱ በየጊዜው ስህተቶችን እያረመ እያሻሻለ ቡድኑ አገር ውስጥም ስታይ አሁን በጣም ፕሪሚየር ሊግ ላይ ስታይ ያሉት ተጫዋቾች እነማን ናቸው? በእርግጥ ያው የቴክኒክ ኮሚቴውና የአሰልጣኙ ግምገማ እንዳለው ነው፣ በጣም የቀሩ ተጫዋቾች እንዳሉ በጣም ግልጽ ነው። ነገር ግን አሁን ያሉትን ተጫዋቾች ወደፊት እያስተካከለ ከሄደ በተለይ በዚህ ባህር ዳር ላይ የሚካሄደው ጨዋታ በጣም ወሳኝ ነው የሚሆነው ለኢትዮጵያ። የመስከረም 30 ጨዋታ በጣም ወሳኝነት አለው። የመስከረም 30 ጨዋታ እንግዲህ ባህር ዳር ስታዲየም ላይ ነው የሚካሄደው፣ ከኬንያ ጋር ነው የሚካሄደው። ይሄ ጨዋታ ከተካሄደ ከሶስት ቀን በኋላ በቀጥታ የመልሱን ጨዋታ የሚያደርጉት ናይሮቢ ላይ ነው እና በጣም ታይት ነው፣ በጣም ታይት ነው፣ ፈታኝ ነው። የኢትዮጵያ ብሔራዊ ቡድን እንግዲህ በሀገር ውስጥ የሚያደርጋቸውን ጨዋታዎች ነጥብ ሳይጥልና ነጥብ መሰብሰብ የሚችል ከሆነ የተሻለ እድል መፍጠር ይችል ይሆናል። ባልደረባችን ነዋ ይመር እንግዲህ ሐዋሳ ድረስ ተጉዞ ከጨዋታው በፊት አሰልጣኝ አብርሃም መብራቱን አነጋግሮ ነበረ። የመጀመሪያውን ክፍል የዛሬ 2 ሳምንት አቅርበን ነበር። የዛሬ ሳምንት እንግዲህ በተለያዩ ወቅታዊ ጉዳዮች የስፖርት ፕሮግራማችን አልነበረም። ሁለተኛውን ክፍል አብረን እንከታተል። ይሄ የኢትዮጵያ ብሔራዊ ቡድን ያሸንፈት ይገባዋላል። ሁሉም ሀገሮች እኮ ሁልጊዜ እያሸነፉ አይደለም። ከሰማሁት ጋር ትንሽ ተጋጭቶብኛል። የትኛው የእግር ኳስ ትውልድ ነው ወርቃማው ብለህ የምጠራው? የመን ውስጥ በነበርኩበት ጊዜ ቀና ብዬ የሄድኩበት የተከበርኩበት ወቅት ነው። ከ31 ዓመት በኋላ ወደ አፍሪካ ዋንጫ የገባንበት ጊዜ ወርቃማ ዘመን ነው ብዬ አስባለሁ። እኔ ቡድን ውስጥ ቢካተት በጣም ደስ ይለኝ ነበር የምትለው ተጫዋች አለ? ክህሎታቸውን ቤዝ አድርገው በአእምሮ የሚጫወቱ ልጆች አሉ። ተጫዋቾች እንዴት መመራት አለባቸው? ከሜዳ ውጭ ባሉ ነገሮች ውስጥ አእምሯቸውን የሚጠቀሙት እሱን እንዴት ማምጣት ይቻላል? የማንስ ኃላፊነት ነው? ጆሃን ክሩፍ እና ልጆቹ የክሩፍ ልጆች ይታወቃሉ። እነ ሪያካርድ ናቸው፣ እነ ጋርዲዮላ ናቸው፣ እነ ሄሪኬ ናቸው። አንተ ብሔራዊ ቡድን ተጫዋቾችም መርጠሃል። ያው ለእኔ አጫዋት ይሆኑኛል፣ ቡድንን ጥሩ ለመገንባት ይረዳኛል ብለህ ሪታየር ካደረጉት እግር ኳስ ከብሔራዊ ቡድን ራሳቸውን ካገሉ ተጫዋቾች እኔ ቡድን ውስጥ ቢካተት በጣም ደስ ይለኝ ነበር የምትለው ተጫዋች አለ? መቼስ እንዳሰልጣኝ ያው ለአንተ የሚመቹ ተጫዋቾች ይኖረሃል እና ከኋላ እንግዲህ በመምራት ብቃቱ በአእምሮ በመጫወቱ ደጉ ቢኖር ደስ ይለኛል። ከድሮም ጀምሮ አርባ ምንጭ ጀምሮ ሲጫወት ስለማውቀው ማለት ነው። ከዚህ ውጪ ከተለያየ ክለብ የመጡ ቢሆንም አሸናፊና ሙሉ አለም
ባገኛቸው ደስ ይለኛል። ከፊት ላይ ብዙ ተጫዋቾች አሉ። ዮርዳኖስ እና ሳላዲንን ባገኛቸው ሁለቱም የተለያየ ኳሊቲ ያላቸው እና ፊት ላይ በተቀመባቸው ታምር ይሰራሉ ብዬ አስባለሁ። እና በርግጥ ብዙ ተጫዋቾች አሉ፣ ግን እነዚህ ለኔ መልካም ተጫዋቾች ናቸው ብዬ አስባለሁ። ከቅርብ ጊዜ ወዲህ ደግሞ ብሔራዊ ቡድን ውስጥ አሁን የሉም፣ ግን ጥሩ ተሳትፎ አድርገው ፐርፎርማንሳቸው መለስ ሲል ቢኖሩ ብዬ የማስባቸው የኳስን ክህሎታቸውን ቤዝ አድርገው በአእምሮ የሚጫወቱ ልጆች አሉ። ለምሳሌ እንደ መስዑድ አይነት በጣም ደስ የሚለኝ ተጫዋች ነው። ዳዊትም ራሱ ዳዊት እስጢፋኖስ እንደዚሁ ባገኛቸው ጥሩ ነው የምላቸው ተጫዋቾች ናቸው። ከዚህ በተረፈ እንግዲህ ቆየት ካሉት ውስጥ አንዋር ያሲን ለእኔ ትልቁ ምርጫ ተጫዋች ነው። ሁለቱም አንዋሮች በጣም ትልቅ ምርጫዎቼ ናቸው። እነዚህን ተጫዋች ስትመርጥ የሆነ ነገር እንዳለ ያስታውቃል እና ምን አይነት አጫዋት እንደምትከተል የተጫዋች ማኔጅመንት ተጫዋቾች እንዴት መመራት አለባቸው አጫዋት ምን ቢሆን ትላለህ? ብሔራዊ ቡድን መጫወት አጠቃላይ ኢትዮጵያ ውስጥ ያለው የአጫዋት ቅርጽ ምን ቢሆን አንተ ትመኛለህ? እንግዲህ እንዳልከው ከተጠቀስኳቸው ተጫዋቾች ተነስተ የገመትከው ነገር ሊኖር ይችላል። ግን እንዳጠቃላይ እኔ ጠንካራ ብሔራዊ ቡድን ለመገንባት ወይም ደግሞ ጠንካራ ፕሪሚየር ሊጎች ኖረውን የሊጉ ጥራት ወደ ከፍተኛ ደረጃ እንዲደርስ በግል ያለኝ ፍላጎት ማለት ነው የኳስ ክህሎታቸው ከፍተኛ ሆኖ ለአካል ብቃት ስልጠና ትኩረት ሰጥተው ራሳቸውን እየጠበቁ ሜዳ ውስጥ በአእምሮ የሚጫወቱ ተጫዋቾች የያዘ ስብስብ ብገነባ ነው ደስ የሚለኝ። ምክንያቱም ብዙ ነገር ያቀልልሃል። ይህን ደግሞ ማድረግ እንችላለን ብዬ አስባለሁ። ምክንያቱም ብዙ ተጫዋቾች አሉ ሀገራችን ውስጥ። ያንን መስራት ከቻልን የተሻለ ነገር ማግኘት እንችላለን ብዬ አስባለሁ እና የኳስ ክህሎታቸው ወይም ስኪላቸው ወይም ቴክኒካሊ ሪች የሆኑ ማለት ነው። ጎን ለጎን ደግሞ አካል ብቃታቸውን በሚገባ የሚጠብቁ ከዛ ውጭ ደግሞ ወደ ሜዳ ውስጥ ወይም ከሜዳ ውጭ ባሉ ነገሮች ውስጥ አእምሯቸውን የሚጠቀሙ ተጫዋቾች ቢኖሩ እጅግ በጣም ደስ ይለኛል። ብዙ ጊዜ እንግዲህ አንዳንድ ጊዜ የስፔን ብሔራዊ ቡድን ስናነሳ፣ አጠቃላይ የስፔን እግር ኳስ ሊጉንም ስናነሳ፣ ጀርመን እንግሊዝም ስንሄድ የሆነ ክለቦቻቸው ተመሳሳይ የሆነ ነገር እናይባቸዋል። ማለት መሰረታዊ የአሰልጣኞቹ ሜዳ ላይ የሚተገብሩት የሆነ ነገር ቢለያይም ግን እግር ኳሳቸው የሆነ ስርዓት ያለው ነገር ይመስላልና እሱን እንዴት ማምጣት ይቻላል? የማንስ ኃላፊነት ነው? የሁላችንም ኃላፊነት ነው። ብሔራዊ ቡድኑ የሊጉ ነጸብራቅ ነው፣ ሌላ ነገር አይደለም። ጠንካራ ሊግ ባለባቸው ሀገሮች ጠንካራ ብሔራዊ ቡድኖች አሉ። ጠንካራ ሊግ ባለባቸው ሀገሮች ብዙ ጠንካራ ፕሮፌሽናል ተጫዋቾች ይወጣሉ። በነገራችን ላይ ጠንካራ ሊግ ያለባቸው ሀገሮች ላይ ብሔራዊ ቡድን መመረጥ እንኳን እድሉን ያላገኙ ስኳዱ ሞልቶ ማለት ነው። ነገር ግን ከሊጉ ላይ ተመርጠው አውሮፓ ውስጥ የሚጫወቱ ብዙ ተጫዋቾች አሉ እና እኛም ሀገር ቢያንስ ሊጉ ጠንካራ ሆኖ ጥራት ኖሮት ብርቱ ፉክክር የሚካሄድበት ሆኖ ብሔራዊ ቡድናችንን በተሻለ ሁኔታ ለመገንባት ከተፈለገ ኃላፊነቱን መውሰድ ያለብን ሙያተኞች ሁላችን ነው። እኔ ሁልጊዜ የማነሳው ነገር አለ። የእኛ አሁን ሊጉ ከ90 ጀምሮ ከ16 ዓመት በላይ ሆኖታል በዚህ ፎርማት ከተጀመረ። ግን እኔ አላስታውስም አንድም ቀን የፕሪሚየር ሊጉ ወይም ከፕሪሚየር ሊጉ ጋር ያሉ ሙያተኞች ቁጭ ብለው ሊጉን የገመገሙበት ጊዜ እኔ አላስታውስም። ስለዚህ ኢቫሉዌሽን ላይ መሰራት መቻል አለበት። ሊጉን እኛ ሙያተኞች ልንገመግሙ ይገባል። የቱ ጋኑ ጠንካራ ጎናችን፣ የቱ ጋኑ ደካማ ጎናችን፣ ካለፈው ዓመት የሊጉ እንቅስቃሴ ተነስተን በሚቀጥለው ምን እንስራ፣ ለዓለም ፉትቦል ቀረብ ለማለት ምን እንከተል፣ ምንድን ነው የሚጎለን፣ በረንብ መነጋገር መቻል ይኖርብናል። ያንን ከተነጋገርንና አንድ ደረጃ ላይ ከደረስን የማይለወጥበት ምንም ምክንያት የለም። ነገር ግን ሁልጊዜ ከነ ችግሮቻችን የምንሄድ ከሆነ ያ ችግር የሚንጸባረቀው ብሔራዊ ቡድን ነው እና
በዋናነት የሜዳው እንቅስቃሴ ማለት ነው። ብዙ ባለድርሻ አካላት አሉ ለሊጉ መጠናከር፣ ግን በዋናነት ለሜዳው እንቅስቃሴ ጠንካራ ብሔራዊ ቡድን መገንባት ላይ በሀገር ውስጥ ያሉ ሙያተኞች ኃላፊነቱ ልንወስድ ይገባል ብዬ ነው የምወስደው። ከዚህ በፊት ያንተን አንድ ፎቶም እያየሁ ነበር ከካርሎስ ኬሮዥ ጋር የራኑ አሰልጣኝ ጋር አይቻለሁ። ብዙ ጊዜ የተለያዩ አካባቢዎች ደግሞ ሰር አሌክስ ፈርጉሰንም ታነሳቸዋለህ። ለአንተ ሞዴል የምትለው አሰልጣኝ አለ? የእሱ አጫዋወት ለእኔ ይመቸኛል እንደዚያ ቢሆን ይሻላል የምትለው? ትክክል ነው። መቼስ ብዙ ጊዜ በዓለም አቀፍ ደረጃ ትልቅ ስምና ዝና ያላቸው አሰልጣኞች በአንተ የአሰልጣኝነት ህይወት ላይ ተጽዕኖ ይፈጥራሉ እና እኔ እንደ ሞዴል አድርጌ የምወስደው አርሴን ቬንገርን ነው እና በአርሴናል ቆይታቸው ብቻ ሳይሆን በተለያዩ ኢንተርናሽናል ኮንፈረንስ ላይ ለፉትቦል እድገትና ውበት የሰጡት ዋጋ የእሳቸውን ያሰለጣጠን ፍልስፍና እንድከተል አድርጎኛል። ከዚህ ውጪ ሌላው ብዙ ጊዜ የምከተለው ክሩፍና ልጆቹ ነው፣ ጆሃን ክሩፍና ልጆቹ ነው እና የክሩፍ ልጆች ይታወቃሉ። እነ ሪያካርድ ናቸው፣ እነ ጋርዲዮላ ናቸው፣ እነ ሄሪኬ ናቸው። እነዚህ የሚሰሯቸው ስራዎች ላይ ደስ ይለኛል፣ ይመቸኛል በግሌ ማለት ነው። ያጫዋት ፍልስፍናቸው ብቻ ሳይሆን ፉትቦሉን የሚያዩበት አንግል በጣም በጣም ይመቸኛል፣ ይመስጠኛል። You have to learn to play football with coach. አሌክስ ሰር ፈርጉሰን ለሙያው የሰጡት ክብር እንግዲህ በጣም ከባድ ነው። እንግሊዝ ውስጥ ሆነ ሁልጊዜ ሻምፒዮና መሆን የሚፈልግም ቲም ለሩብ ምዕተ ዓመታት ይዘ መጓዝ በጣም ከባድ ነው እና እግር ኳስ ምን ያህል ጽናትን ትዕግስትን እንደሚጠይቅና እድሜ የትኛውም ደረጃ ላይ ቢደርስ ሁልጊዜ አዲስ ሆነ መፈጠር እንዳለብህ ለዓለም ያስተማሩ ሰው ናቸው እና እሳቸውን ከእግር ኳስ አሰልጣኝነት ስነ ምግባር አንጻር ሞዴል አድርጌ ወስዳቸዋለሁ፣ ከጨዋቱ ፍልስፍና ውጪ ማለት ነው። መልካም እንግዲህ እስኪ ወደ አሁኑ ቡድን ደግሞ እንምጣና ለሁለት ሳምንታት ዝግጅት አድርገሃል። ዝግጅት ስታደርግ እንደው የተለየ ፈተና የገጠመ ነገር አለ? እንግዲህ ዝግጅታችንን ከጀመርን ጊዜ ጀምሮ በብሔራዊ ፌዴሬሽኑ ማለት ነው ጥሩ ፎሎው አፕ አለ። ጥሩ ነው፣ ብዙ ችግር የለም። እንደመጣን ያው በተለያዩ ሚዲያዎች እንደተጠቀሰው ሜዳው እንደተጠበቀው አልነበረም፣ ግን አሁን የክልሉ እግር ኳስ ፌዴሬሽን የክልሉ መንግስት እና ሜዳውን የያዘው ኮንትራክተር ለማስተካከል ርብርቦች አድርገው ያው ትናንትና ልምምድ ጀምረናል። የገጠመችን ትልቅ ቻሌንጅ እሷ ናት። ምክንያቱም አንድ ኢንተርናሽናል ጨዋታ ከፊት እየጠበቀ ያ የምትወዳደርበት ሜዳ ላይ በረንብ ካልሰራ ወይም በረንብ ካልተዘጋጀ ሜዳ አድቫንቴጅ ማጣት ስለሚኖር ማለት ነው። እሱ እንግዲህ በተሻለ አጭር ጊዜ ውስጥ ተስተካክሏል። ከዚህ ውጪ ሁሉም ነገር መልካም ሆኖ እየሄደ ነው። ቡድኑንም በፕሬስ ኮንፈረንሱ ላይ እንደተናገርኩት ገና ሲጀምር ማለት ነው ዘመናዊውን ፉትቦል አሰራር እንዲከተል ለማድረግ የተለያዩ ሙያተኞችን እያመጣን ነው እና የስፖርት ስነ ልቦና ባለሙያ ከቲሙ ጋር አለ። ስፖርት ኒውትሪሽኒስት ወይም የስነ ምግብ ባለሙያም ከቲሙ ጋር አለ። ቀስ ብለን ደግሞ እያየን ሚዲያ ኦፊሰር፣ ቪዲዮ አናሊስት እና ቲሙ ደግሞ የራሱ የሆነ ማናጀር በቅርቡ ይኖራል ብዬ ተስፋ አደርጋለሁ እና እስካሁን እግዚአብሔር ይመስገን መልካም ነው ጅምሩ። ሴራ ሊዮን ጨዋታስ ምን እንጠብቅ? እንግዲህ ከሴራ ሊዮን ጨዋታ ግልጽ ነው፣ ቀደም ብዬ ነግሬያለሁ። ገና መጀመራችን ነው፣ ለረጅም ጊዜ የተበተነ ቲም ነው፣ ስራ ይጠይቃል። ያም ሆኖ ግን ይህንን ጨዋታ ብሔራዊ ቡድናችንን ወደ አሸናፊነት ለመመለስ የምንጠቀምበት ወይም የሚረዳን ስለሆነ ያሉንን አማራጮች ሁሉ ተጠቅመን በሜዳችን ላይ ለማሸነፍ የምንችለውን ሁሉ እናደርጋለን።
እየሰራን ያለውንም እሱን ስለሆነ ማለት ነው። መጨረሻ ምን አደረገው ኢትዮጵያ ብሔራዊ ቡድን እንግዲህ በፌዴሬሽኑ በኩል ብዙ ጊዜ ቃል ይገባሉ እንጀላ አሰልጣኞች የሆነ ሽንፈት ሲያጋጥም ቶሎ የማስተናበቱ ነገር እንደዚህ አይነት ነገር ይታያል። አይሁንና እንደዚህ አይነት ነገር ቢመጣ ከብሔራዊ ቡድን ጋር ከኢትዮጵያ እግር ኳስ ጋር ወደፊት ሊኖረኛል ብለህ የምታስበው ግንኙነት ምንድነው? የየመንም ብሔራዊ ቡድን እያሰለጠንኩ ባለበት ሰዓት የመጣ የሀገር ጥሪ ነው ተቀብዬ ነው የመጣሁት። እስራኤል ግን ከመጀመሪያ በፊት ከፌዴሬሽኑ የበላይ ኃላፊዎች ጋር በግልጽ የተነጋገርነው ነገር አለ። ለእኔ ብቻ ሳይሆን ለሌላ ሙያተኛ በቂ ጊዜ ካልተሰጠ በስተቀር አይደለም የተዘበራረቀ ስልጠና ያለበት የተዘበራረቀ የሊግ ስታንዳርድ ባለበት ሀገር ይቅርና ምቹ በሆነ ሊጎች ላይ ወይም ምቹ የሆኑ አሰራሮች በተፈጠሩበት ሀገር ላይ እንኳን ጊዜ መስጠት በጣም አስፈላጊ ነው። ለዚህ ደግሞ ብዙ ሩቅ መሄድ የሚያስፈልግ አይመስለኝም። የጀርመን እግር ኳስ ፌዴሬሽን የሰራውን ተመልከት። ውጤታማ የሆኑት አብሮ በመቆየታቸው ነው። ፌል አድርገው እንኳን እንደገና ከተመሳሳይ አሰልጣኝ ጋር ነው እየቀጠሉ ያሉት እና ይህንን መማር ያስፈልጋል። ለእኔ ብቻ ሳይሆን ለማንኛውም አሰልጣኝ ጊዜ መስጠት በጣም አስፈላጊ ነው። ያስቀመጥኩላቸውም ነገር የየመን ብሔራዊ ቡድን በታሪኳ ለመጀመሪያ ጊዜ ኤሻ ሻምፒዮና እንድትገባ ስናደርግ ሚስጥሩ አንድ ነው ወይም ቁልፉ ነገር አንድ ነው፣ አብረን መቆየታችን። ለረጅም ጊዜ አብረን መቆየታችን ለድል አብቅቶናል። ስለዚህ አሁንም የተሻለ ድል ለማግኘት ዘላቂ አስተማማኝ የሆነ ቡድን ለመገንባት ጊዜ ያስፈልጋል እና በጊዜያዊ ውጤት ላይ ብቻ የምንታለል ከሆነ ነገም ውጤት ናፋቂ እየሆንን ነው የምንሄደው እና ይህንን በሚገባ ተነጋግረናል። ለዚህም ነው የሁለት ዓመት ኮንትራት የተፈራረም ነው። በዚህ ጊዜያቶች ውስጥ ደግሞ የገባንበትን የአፍሪካ ዋንጫ ውድድር ለማለፍ ሁሉንም አማራጮች እንጠቀማለን። ጎን ለጎን ግን ለረጅም ጊዜ ተከታታይነት ኖረው በጠንካራ መሰረት ላይ የተገነባ ቡድን ደግሞ መገንባት እንዳለብን ተስማምተናል። ይህን እናደርጋለን ብዬ ተስፋ አደርጋለሁ። ስለዚህ ወደፊት ኢትዮጵያ እግር ኳስ ጋር ያለ ግንኙነት ረጅም እና የጠነከረ ነው የሚሆነው። መልካም ዘላቂ የሆነ ይሆናል ብዬ አስባለሁ። የእኔ ፍላጎት ያ ነው። ኢንስትራክተር አብርሃም እንግዲህ ለሰጠን ጊዜ ከልብ አመሰግናለሁ። እኔም ለሰጣችሁኝ ጊዜ በጣም አመሰግናለሁ። ንኪ በጣም አመሰግናለሁ።